የምትመለከቱት ሰይፉ በኢቢኤስ ነው። አሁን ያለነው ምቾት ሬስቶራንት ውስጥ ነው። እንግዲህ የሬስቶራንቱ ባለቤት አቶ ቢንያምን ጨምሮ ሌሎች እንግዶችም አሉ። በዙሪያ ማልበል አንተን? እኔ ሰለሞን ሀብተወልድ እባላለሁ። ጤና ይስጥልኝ ማልበል እህታችን። አመለወርቅ በተለይ እንደውም የአንደኛው ሰማዕት የባልቻ ዘመድ ነሽ ይባላል። እውነት ነው? ዝምድናችሁ በምንድን ነው? የአጎቴ ልጅ ነው። በምን አይነት ስሜት ውስጥ ነበረ የሰማሽው ይህን ሀዘን? ትላንትና በፌስቡክ ላይ ነው ጄሪ ስትናገር የሰማሁት። ሌላውን በተረፈ ያው ለሁሉም በጣም እጅግ አዝነናል፣ አዝኛለሁ። በጣምም ያሳዝናል፣ የእሱ ብቻም ሳይሆን የሁሉም ወንድሞቻችን እጅግ በጣም ያሳዝናል። ስለሆነው ነገር ወደኋላ ተመልሰን ለማዘን ወይ ለመቆጨት ሳይሆን ካሁን በኋላ ስለሚሆነው እንድናስብ ነው። የስደት መቆሚያው ወይም ደግሞ ምንጩ እንዴት ሊደርቅ ይችላል ትላለህ? ትንሽ ከባድ ነው ምንጩን ማቆም፣ ስር የሰደደ ነገር እስከ መሆኑ ድረስ ሁላችንም ተነጋግረን ሰው ኖሌጅ እንዲኖረው ማድረግ የተሻለ ነው። ማወቅ አለበት መጥቶ ምን እንደሚያጋጥመው እንዴት እንደሚመጣም እሱም እንዲያውቅ በመንግስት ስፔሻል እንዲያውቅ ቢደረግ የተሻለ ይመስለኛል በእኔ አስተሳሰብ። አሁንም ድረስ የሀዘኑ ስሜት አልለቀቀህም እና በምን እንዴት ሰማህ ወይም ጉዳይ? ያው ስትሰማ ትደነግጣለህ። ሰው ሀገር ላይ ነህ። ያው ኢትዮጵያውያኖች የምንታወቀው ሳይደርሱብን ሰው አንደርስም። በዛ ና ሁነግበኔ ነው ገብቷል። ትፈራል፣ ስጋት አለ። በቃ አንተ ጋር ምን እንደሚመጣ አታውቀው። ያው ሰው ሀገር ላይ ነህ እና በጣም ያሳዝናል። አሁን ዝም ብዬ ሳስብ እዚህም ሀገር ያለው ነገር ከእለት ወደ እለት ብዙ ነገሮች እየጠበቡ የመምጣት ባህሪ አላቸው እና ይሄ ነገር እዚህ ሀገር ላይ ነኝ ያለው ወይም ደግሞ እዚህ ሀገር ያለው ህዝብ በቃ ምንም አይሆንም ማለት የሚቻልበት ዘመን አይመስለኝም እና ጊዜውንና ያለህበትን ቦታ እንዴት ትገልጸዋል? ያው ኦልሞስት እኔ እዚህ ሀገር ላይ ሰባት አመት አካባቢ ስ ያው ትሰጋለ ሀገር ላይ ሀገር ነው ደስተኛ የሆነ ኑሮ ትኖራለህ፣ ግን ያው ትሰጋለህ። ሁላችን የምንሰደደው የሆነች ነገር ለማትረፍ ነው። አሁን ደግሞ ሀገራችን ጥሩ ሁኔታ ላይ ነች፣ ግን ያው የምትሰማው የምታየው ነገር ሁሌ የተረጋጋ ህይወት እንዳትኖር ያደርጋል። ያው በቃ ምን እንደምልህ አላውቅም። በጣም የሚያሳዝን ነው። ሁላችንም ስጋት ውስጥ ነን። የተረጋጋ ህይወት የለን። በፊት ሳውዲ ነበረ፣ ደቡብ አፍሪካ ሄደ። እንዲህ ነገሮችን ስታይ በየቦታው ያለው ስሜት ጥሩ አይመስልም። ና እንግዲህ አንድ መልእክት ያለው ይመስለኛል፣ ሰብሰብ ብላችሁ ሀገራችሁ ላይ ኑሩ አይነት። ትክክል ነው። የዛሬዋ ምሽት ስጋት አላት። ያው ሰው ሀገር ላይ ነው። በቃ በየደቂቃው በየሰዓቱ ተጨንቀን ነው የምትኖረው። ዛሬ ምን ተፈጥሮ ወዴት እንደምትሄድ አታውቀው፣ ምን እንደሚፈጠር ሰው። በቃ እግዚአብሔር እንግዲህ ፍቃዱ ከሆነ ቢሰበስበን ሀገራችን ገብተን ራሳችን ህይወት ብንኖር ነው እምለው። እግዚአብሔር ያስተካክለን ነው። ስደትን በተመለከተ መቆም አለበት የሚሉ አሉ። አይ ለምን ይቆማል? ሌላው ዓለም እኮ ብዙ ሀገራት ውጭ ወጥተው ሰርተው ሀገራቸውን ቤተሰባቸውን የለወጡ አሉ የሚሉ አለ። እና እንደ መፍትሄ የምታቀርበው ሀሳብ ምንድን ነው? እኔ ይቆም ማለት አልፈልግም። አይደለም ሰው መስራት አለበት፣ ግን ስለሚሄድበት ሁኔታና ስለሚሄድበት ነገር ማወቅ አለበት። ምን ይገጥመዋል? እንዴት ነው? ይህንም በተቻለ እንደ ህብረትም እንደ ማህበርም እንደምንም አድርገን እንዲያውቁ ወይም በሚሄዱበት ቦታ ምን እንደሆነ ማወቅ አለባቸው። ማለት ይህን ያህል ትከፍላለህ፣ ይህን እንደዚህ ትሄዳለህ፣ እንደዚህ ታገኛለህ የሚለውን እንዲቆም ሁሉም ሰው ላይክ አሁን የቴክኖሎጂ ብዙ ነገር ማወቅ የሚቻልበት መንገድ ስላለ ሶሻል ሚዲያም ስላለ እንደዚህ አይነት ነገር ብንጠቀምና እንዲያውቅ ሰው ብናደርገው ጥሩ ነው። በኢቢኤስ ከዱባይ ቀጥሏል። በተፈጠረው ሁኔታ ኢትዮጵያኖችን እያወራው ነው። አጠገቤ ወጣት አቀንቃኝ በዱባይ እዚህ ጀንግል ላይት ክለብ ውስጥ የምትሰራለች። እንዴት ነሽ እህታችን? ሰላም። ሁሉ ነገር አማን ነው? ሰላም ነው። እዚህ ነው የምትኖረው ወይስ ከአዲስ አበባ ነው የመጣሽው? ከአዲስ አበባ ነው የመጣሁት። ያው አሁን ረመዳን ላይ ሲዘጋ እንሄዳለን ማለት ነው። የተፈጠረው ነገር ሳትሰሚ ቀረሽ አይመስለኝም። እስኪ ስሜትሽን አጋሪ። በጣም ነው ያዘንኩት ከምል በላይ ማለት በቃ የሆነ አሉጣው አልተፋው ነገር ነው የሆነብኝ። ያው ማለት እንደዚህ ምንም አይነት ነገር አጋጥሞኝ ያውቃል፣ ግን እንደዚህ ልቤን የሚያስከፋ ነገር አይቼ አላውቅም።
በጣም ሀገሬን ወዳለሁ እና ላይክ በጣም አረመኔነት ነው እና ያው ለቤተሰቦቻቸውም ለኢትዮጵያ ህዝብም መጽናናት ነው የሚመኘው። ምንም ማድረግ አንችልም፣ ያለፈው ነገር አልፏል። አሁን እንግዲህ ለሚቀጥለው ነገር ያለንን ነገር መሯሯጥ ነው። ያው ህዝቡም ለለውጥ ይሄ ነገር ደግሞ እንዳይሰራ ምናምን እንዲህ አይነት ነገር አሁን በደቡብ አፍሪካም በየመንም በሳውዲ ምናምን ሲያጋጥም አንዳንዶች እንዴት ነው ትልቅ መልእክት ይኖረዋል፣ ምክንያቱም ሀገራችን ላይ እንድንሰባሰብ ጥሪ ይሆናል ይላሉ። አንቺ እንዲህ አይነት ነገሮች ሲደጋገሙ ይህ ነገር ምን ሊሆን ይችላል ብለሽ አሰብሽ? አዎ፣ ኢትዮጵያ ትልቅ ናት። ትልቅም ስለሆነች ነው እንደዚህ ትልልቅ ችግር የሚያጋጥመን። ያው ማለት ጊዜያዊ ነገር አይደለም ይሄ፣ ከበፊትም የምንሰማው ነገር ነው። ስራ አጥ ወገኖቻችን ይበዛሉ። ያው ኑሮን ለማሸነፍ ከሀገር ትወጣለህ። በዛ ሰዓት ነው ይህንን ነገር ይህንን እዳ ይህን ፍዳ ምናምን የሚያዩት። ያው ማለት ቀላል ነገር አይደለም፣ እንደዚህ አይተህ የምታልፈው ነገር አይደለም። ማንም ሰው ቢሆን ያዝናል እና በጣም ነው ያዘንኩት። ያው ይህንን ነገር እያየን ያው ማለት መሰደዱ ይብቃ ነው የምለው። ከዚህ በኋላ ጥሩ ማለት ከዚህ በኋላ መጥፎ ነገር እንጂ ጥሩ ነገር ምናይ አይመስለኝም። በዚህ አይነት ስደት ይህን ያህል ካስተማረን ቢበቃን ጥሩ ነው። የሩስ ትባላለች፣ አቀንቃኝ ነች። እዚህ ጀንግል ናይት ክለብን ያገኘኋት የተፈጠረውን ስሜት በተመለከተ ላወራት ነው። የሩስ እንዴት ነሽ? እንደምናለ አለው። እግዚአብሔር ይመስገን፣ ሁሉ ነገር ጥሩ ነው። ሁሉም ጥሩ ነው። ያው እንግዲህ የተፈጠረውን ነገር አልነግርሽም እና የሀዘን ስሜት አለ እዚህ። ሀዘኑ ከተሰማ በኋላ የህዝቡ ምክንያቱም ከህዝቡ ጋር የመገናኘት ነገር ስላለ በስራ ምን አነበብሽ? አዎ፣ የመጀመሪያ ቀን የበዓል ቀን ነው፣ ሁላችንም የሰማ ነው። የዳግማዊ ትንሳኤ ዕለት ማለት ነው። ማንም ሰው ስራ መስራት አልቻለም ነበረ። ሁላችንም እያለቀስን ስራ ሁላ ተቋርጦ ነበረ እና የሰውን መንፈስ ጥሩ አልነበረም። ብዙ አበሾችም አልነበሩም ክለባችን ላይ እና ያስጠላ ነበር። በጣም የሚያስጠላ ስሜት ነበር የነበረው። ሁሉም ሰው አዝኗል በጣም። አሁን አንቺ እንግዲህ እንደዚህ አይነት ፎቶዎችን ፌስቡክ ላይ ትልቅ ያለሽ ብዬ አስባለሁ። ከዱባይ እንደዚህ ምር ድምቅ ብለሽ ያንን ሲያዩ ጓደኞችሽ ምናምን እንዲ እኛም የሚል ባህሪ ውስጥ አይገቡ ይላሉ? ማለት ሁሌም ሀገራችን ሆነን ያለው ኤክስፔክቴሽን እና ስንመጣ የምናገኘው ነገር የተለያየ ነገር ነው። ሁላችንም ይሄ ሪያሊቲ ነው። አሁን እንደዚያም እንደዚህ ብለሽ ፌስቡክ ለቀሽ እንምጣ ሲሉ ወረ እንዳትመጡ ስትይ ማንም አያም ነው እሷ እዛ ደልቷት አይነት ነው። ኦፍኮርስ እኔ ምል ነበረ እኔም ሀገሬ ሆኜ እነሱ እየኖሩ እያማረባቸው ሰው እንዳያልፍለት ነው አትምጡ የሚሉት የሚል ስሜት ሁላችንም ጋር አለ። ግን መተ ስታየው ሪያሊቲው ሌላ ነው። ስለዚህ ሀገራችን ላይ ብንሰራ አሪፍ ነው። ወደፊት እዛ የመስራት ሀሳብ አለሽ? እኔ አክቹዋሊ እዚህ ትንሽ ጊዜ ነው የምቆየው። እመለሳለሁ፣ ለስራ ነው የመጣሁት። እመለሳለሁ፣ ለትንሽ ጊዜ ኮንትራት ነው። አይ ዶንት ቲንክ የሚኖረኝ አይመስለኝም። ማለት አነጻጽሬዋለሁ ና ሀገሬ ላይ ሰርቼ መለወጥ እንደምችል ነው የተረዳሁት። ተመልካቾቻችን፣ ያው እንግዲህ በዱባይ ያሉ ኢትዮጵያውያኖችን እያወራው ነው። በንግድ ዘርፍ ነው የተሰመራው። ኢትዮጵያዊው ረታ አጠገቤ አለ። ንግዱን ረታሃል ወይ? እንደ ስምህ ያው ረተናል ባንልም ያው እየታገልን ያለ ነው። ስለ ስደት መጥፎነት ብዙ ይወራል። የስደተኛው ቁጥሩ ጨምሯል። ስለ ስደት መጥፎነት በተወራው ቁጥር ደንግጦ የመቅረቱ ነገር እየጨመረ እንጂ እየቀነሰ አልመጣም። ና መፍትሄ ብለህ አንድ ሰው ለምን ተሰደደ የሚለው ላይ አናወራም፣ ምክንያቱም ያ ግልጽ ነው። የተለያየ ምክንያት ነው የሚነሳው። ግን መፍትሄ እንዳይሰደድ ለማድረግ ወይም ደግሞ በሀገሩ ሰርቶ እንዲኖር ምን ቢደረግ ጥሩ ነው ትላለህ? ምክንያቱም የተለያዩ ሰዎችን ሳወራ የሚሰጡት ሀሳብ የተለያየ ስለሆነ ያንተ ምላሽ ምን እንደሆነ ብናውቀው አይከፋም። አዎ፣ ስደት አስከፊም ነው፣ ስደት ጥሩ ነው። ለአንዳንድ ሰው ስደት የጠቀመው አለ፣ ለአንዳንድ ሰው ደግሞ የፈለገውን ቦታ ሳያሳካ መሀል ላይ የሚቀር አለ። ግን በአስከፊው በኩል ስናየው ያው ህዝብ አገር ውስጥ አብሮ ተባብሮ ቢሰራ እና መንግስት ከህዝብ ጋር አብሮ ሆኖ ለለውጥ ህዝብን አብሮ ወርዶ እያማከረ ምን መሆን እንዳለበት ጎን ለጎን ቢሰራ ጥሩ ነው ብዬ እገምታለሁ። ምክንያቱም ቅድም እንዳልከው ሰው አትሰደዱ ይላል፣ ግን እሱ ተመልሶ ይሄዳል ይባላል። እኔ አሁን በራሴ በዚህን ሰዓት ላይ ተነስተው ውጣ ማለት አልችልም።
ምክንያቱም 10 አመት ቆይቻለሁ 10 አመት ያየሁትን መከራ ወጣውረድ እኔ ነው ማቀው ታድርሰዋል ይሄን ጥሎ መውጣት እና አው ይከብዳል አሁን እዛ ሄጄ ወንድሜና ግዴለህ መውጣልለው አልችልም ያንን ከረጅ የለኝም ምክንያቱም ያንን ወጣውረድ ስላየሁት ከባድ ነው ማለት በጣም ከባድ ነው ስደት ከባድ ነው ልክ እንደ ደቡብ አፍሪካ እንደ ሳውዲ አረቢያው የዱባይ ያሉ ኢትዮጵያውያን ጣፈንታ ተመሳሳይ የሚሆን ይመስላል ባሁን ሰዓት የትኛውን ቦታ ላይ ጋራንቲ የለንም ምክንያቱም እንደምታዩ ከሆነ ዓለም እየተናወጠሽ ነው ዜና ስትከፍት ድሮ የነበረው ዜናና አሁን ይለያያል እዚህ ቦታ ላይ ሰው ተገደለ ነው እዛ ቦታ ላይ ሰው ታረደ ነው ስለዚህ የትኛውን ቦታ ላይ ጋራንቲነት አይሰማኝም ሴፍ ነኝ ብዬ አላስብም ያው ግን የኢትዮጵያ ህዝብም ሁሉም ከእግዚአብሔር ርቀናል ብዬ ነው ማስበው ስለዚህ ከሱ ጋርም ኮሙኒኬት ማድረጉ የበለጠ ሪሊፍ እናገኛለን ብዬ አስባለሁ የሊቢያው ችግር ከተከሰተ በኋላ ዱባይ አካባቢ ያለው ኢትዮጵያውያን ስሜት ምክንያቱም ያው እንደ ነዋሪነት ብዙ የመዝናኛ ቦታዎችን ሳይ ቀዝቀዝ የማለት ነገር አለ የሰውም ስሜት አዘን ድባብ ነው ተጨማሪ ነው ያላየሁት ስሜት ካለ እንድትነግረኝ ነው በጣም ከባድ ነው እንደውም አንዳንድ ጓደኞቻችን ስልክ ያው እኔ ከብዙ አበሻ ጋርም ቀረረታልን የደወሉ በጣም የሚያለቅሱ ሰዎች ነበሩ እኔም በቃ የሆነ ቦታ ላይ ቁጭ ብዬ መንቀሳቀስ አልቻልኩም ምክንያቱም ወገነ ሲታረድ ወገነ በጥይት ሲደበደብ ስታይ ያለመድነውም ነገር ነው ግን በዚህ አጋጣሚ ኢትዮጵያ ውስጥ ሙስሊም ክርስቲያኑ ተቻችሎ የሚኖርበት ሀገር ነው ስለዚህ ገዳዮቹ ምንም አይነት መልእክት አስተላልፈዋል በያላምንም ምንም አይነት መልእክት ወደ ሀገራችን ያስተላልፉት የለም እጅ በእጅ ነው ምን ኖረው ተፋቅረን ነው ምን ኖረው ሙስሊም ወንድሞች እህቶችም ይሄንን እንደሚጋሩ የነሱን መጥፎ ስራ መጥፎ እንደሆነ እንደሚያምኑ ከብዙ ሙስሊም ጓደኛሞች ስላልን ተወያይተናልና ያስተላለፉት መልእክት አለ ብዬ አላሰብም እዚህ እንግዲህ አጠገብ የሚገኘው በዚህ በጀንግል ናይት ክለብ ያገኘሁት ጀንግል ናይት ክለብ ባለቤት ነው ሊባል ይችላል እስቲ ከራሱ አንደበት ላረጋግጥ እንዴት ነህ አለናለን እስኪ ስለ ራስህ ንገረኝ መጀመሪያ እዚህ ነው ያገኘው ብዙ ጊዜ እዚህ ማገኛለሁና የጀንግል ናይት ክለብ ባለቤት ነህ ባለቤት እና ማኔጀር ነኝ ብዙ ኢትዮጵያኖች እዚህ ዝናናሉ እዚህም ይሰራሉ አዎ ይዝናናሉ ይሰሩም አሉ ምን ያህል ጊዜ ሆነ በስደት ከ12 ዓመት በላይ 12 ዓመት በዱባይ ብቻ ነው በዱባይ ብቻ ብዙ ጊዜ ስደት ላይ ሆነው ስለ ስደት መጥፎነት ያወሩና ወደ መጡበት ሀገር ግን ይመለሳሉና እዛ ያለው ሰው እንዴ መጥፎ ከሆነ ለምን ተመለሱ ማይቀሩም ነበር ብለው ይላሉና በዚህ ጉዳይ ላይ አንተ ራስህ ሆነ ምን አይነት አመለካከት አለ? ያ ቅድም እንደገለጽኩ ነው ስደቱ ሁለት አይነት ነው ስደቱ የተሻለ ነገር ፈልጎ የመጣ ሰው በኤኒሚስ በሚያስፈልገው ሰዓት ላይ የመመለስ መብት አለው ያ ሰው ግን የተሻለ ነገር እስካገኘ ድረስ በምን መልኩ እንደመጣና እንዴት እንደሚሰራ ለሰው ቢነገር ይቀላል እንጂ በደፈናው ስደት ጥሩ አይደለም የሚለው ነገር ያገሩን ምዝባ ያሳምን ግን ከዛ ሲወጣ ሰውየው የሚሰራውን ስራ አውቆ ምን ያህል እንደሚከፈለው አውቆ መብትና ግዴታው ነው አውቆ መምጣት እሱ ስደት አይደለም ማለት በሰለጠኑ ማገር ላይ ዛሬ እዚህ አደባባይ ብትወጣ ስራ እየሰሩ ያሉ አሜሪካኖችም የሌላ እንግሊዞችም ምናምን ልታገኝ ይችላል በየትኛውም ማገር በዱባይ ብቻ አይደለም ግን እነዛ ሰዎች ግን ሲመጡና ሲሄዱ የት እንደሚመጡ የት እንደሚያርፉ ምን እንደሚሰሩ ሁሉንም ነገር ያውቁታል ይሄን ነገር እንዲያውቁ ማስገደዱ ነው ስደትን በተመለከተ አንድ ሰው የተወለደበት አካባቢ ዝቅ ብሎ መስራትን አለመፈልግ ለምሳሌ አዲስ አበባ ልጅ ሆኖ አዲስ አበባ መስራ አስተናጋጆኝ ስሰራ መጥቶ የሚስተናገዱት የሰፈር ሰዎች ሊሆን ይችላሉ እነሱ ይሄን ስሰራ ቢያዩኝ አልፈልግም የሚል አመለካከት ያላችሁ ሰዎች አሉ ይባላልና ተሰድጄ የማላውቀው ቦታ ላይ ግን የፈለኩትን ስራ ለስራ የሚሉ አሉ ይሄ ክርክር በሁለት ወገን ነው ከተሰደህ ዝቅ ብለ ስትሰራ መታገኘው ገቢና አገር ላይ የምትሰራው ስራም አንዳለም ይላሉና ያንተ ግን ለአመለካከቴ ቱጋ ነው የግን ለአመለካከቴ ቀደም እንዳልኩ ነው አገሩ ላይ መስራት አይፈልግም የሚባለው ነገር እኔ እሱን በ100% አልቀበለውም ምክንያቱም እኔ አገራችንም ላይ ቢሆን እኔ የራሴ ስራ ነበር የራሴ ሬስቶራንት ነበር ስለዚህ ማንንም ቀጥረን አናውቅም እጥፍ ሰራተኛ ነው እንጂ የሚመጣው ሰራተኛ ጥሩ ነው ያቀ
እዚህ ሀገር ስላለው ነገር ግን ዝቅ ብለው ሊሰራ ይችላል ወይ ምናምን ለሚለው ነገር ግን ሁሉም ሰው እዚህ ሲመጣ ብዙ ነገሮችን አማርጦ ነው የሚጀምረው እንጂ አንተ እንዳልከው ወይም ደግሞ ሌላ ሰው እንደሚያስበው ስለተገኘ ብቻ አይደለም የሚገባው። ያንንም ምልህ ግን ወዶ የመጣው ነው በህጋዊ መልኩ የመጣው ነው አሁንም ማውራው። ነገር ግን አሁንም እዚህ ማገር ቢሆን ወይ ሌላ ማገር ድንበር ተሻግሮ ይሄዳል። ወረቀት የሌለው ሰው የሌላ ነገር ምንም ነገር ማስረጃና መረጃ የሌለው ሰው ተገዶ ቢሰራ አይገደድም። እሱ እኔ እሱን እየወከልኩኝ አይደለም። እሱ ደግሞ በሱ መልኩ እሱን ሊያፈራ ይችላል። እኛ ግን ይሄኛው ሰው ግን አማርጦ ነው የሚገባው። ካልተመቸው አልተመቸው ሲመቸው ይሰራዋል። ዱባይ ላይ ስትኖር ምን የከፋ ነገር አጋጠመ? ምክንያቱም በህገ ወጥ መንገድ ገብተው ወይኔ ወገኔ ያልከበት አጋጣሚ አለ? ሚሌንታይ ለምሳሌ መጠጊያና ምናምን የሌላቸው ሰዎች፣ ሁለተኛ በቃ ያለው አመለካከት ምናምን አሁን እዚህ ጋር የሚገለጽ ነገር አይደለም። ግን መጀመሪያ መታገድ ያለበት ነገር ቢኖር ቀደም እንዳልኩ ያኛው ፓርት ነው። በቃ ሰዎች በድንበር ተቻግሮ የሚመጣውን ነገር ማቋረጥ ነው እንጂ ብዙ የከፋ የከፋ ነገር አለ። ታመው የማይመለሱ ሰዎች አሉ። ብዙ ነገር አለ። ተወሱ ሰው ይቀርነሻል። ብዙ የምታስተውሰው ነገር አለ። አዎ ብዙ ነገር አለ። ኦፍ ኮርስ ብዙ ነገር አለ። እንዴት ናችሁ? ሰላም ናችሁ? መስገን አለ። ማን ልበል አንቺ ስምሽን? እኔ መቤት ስማችሁ። አንተስ ወንድማችን? ፍቅር ገብሩ። ፍቅር ገብሩ፣ ሁለታችሁንም ዱባይ ላይ ነው ያገኘኋችሁ። በተለይ ከደቡብ አፍሪካ ጋር ከሊቢያ ጋር በተገናኘ የተፈጠረው ነገር በጣም ስሜታችንን ነካው። ለዛም ነው አሁን ዛሬ ማታ ዱባይ ላይ ሳይ ቁጣው በጣም በርትቷል። የእናንተ ስሜት እንዴት ነው? አዎ በጣም ነው የሚያሳዝነው። በጣም ወገኖቻችን እየተጎዱ ነው። በጣም አዝነናል። በጣም በጣም አዝነናል። በተለይ በሊቢያ ላይ የሚደረግ ያለው ግፍ በጣም ያሳዝናል። እኔ እንጃ አካም ብሊቭ በጣም የሚያሳዝን ነገር ነው። የኢትዮጵያ ህዝብ ምን እንደሚል አላውቅም። ብቻ ዱባይ ላይ በጣም አዝነናል። በምን ሙያ ነው እዚህ ያለሽው? እኔ ሱቅ ውስጥ ነው የምሰራው። ሴልስ ነው የምሰራው። ሱቅ ውስጥ ነው የምሰራው። ብዙዎች ምናልባት ሳውዲም ካሁን በፊት እንዲያ ነገር ተፈጥሯል እና ዱባይ ላይ ፍርሃት አለ። አሁን ልክ የሳውዲ አይነት ችግር ሊፈጠር ይችላል የሚል ስጋት አላችሁ? አይ እስካሁን ድረስ ጥሩ ነው። ዱባይ ላይ ጥሩ ነው። እኔ እንጃ እኔን ፊልም ማድረገው ዱባይ ላይ ልክ እንደ ሀገሬ እንደምኖር ነው ፊልም ማድረገው። ዱባይ ላይ እግዚአብሔር ይመስገን ጥሩ ነው። አምልኮታችን አምልከን ሁሉ ነገር ጥሩ ሆኖ ነው የምንኖረው። እንደ ሌላው ሀገር እስካሁን ድረስ እግዚአብሔር ይመስገን ምንም የተፈጠረ ነገር የለም። አንዳንዴ ውጭ ሆናችሁ ታወሩና መጥፎ ነገር ይወራና እናንተ ግን እዛው ኑሮ ላይ ነው ያላችሁት እና ውስጥ ያለው አይሰማም ማለት አይሰማም ስለ እሱ ባይመቻቸው አይመጣ እነሱ ባይመቻቸው አይመጡም እንዴ ይላሉ። ለእንደዚህ አይነት ጥያቄ ለሚያነሱ ሰዎች መልስ ካለ? አዎ ማለት ዱባይ ላይ መኖር አንደኛ ነገር ረጅም ጊዜ መኖር ፈሪ ነው የሚያረግ። ፈሪ ያረጋል ስለ ኢትዮጵያ ሄደ መስራት የምትችል አይመስልም። ሁሉ ጊዜ በቃ ለመሄድ ታስብና ምን እንደምትሰራ ግራ ይገባል። የምትሰማው ነገር ከዛ የሚመጣ ሰው የሚነግርህ ነገር ጥሩ ነገር አይነግርህም። በጣም ነው የሚከብደው። ለቫኬሽን መሄድ እንደሌለብህ ነው የሚነግርህ። ስለዚህ ማለት ፈሪን ማውላችንም እየፈለግ ነው እዛ ሄደን መኖር፣ ግን እዚህ በቃ እየፈራ እንድንኖር ያረጉን ማለት ነው። ስለዚህ ያለው አማራጭ በቃ አንድ ወጥች ያለውና አልመለስም አይነት ነው። እንደሱ ሳይሆን ያው ያን ነገር መስማት እንደሌለብን ማለት ሰው የሚለንን ነገር መስማት እንደሌለብን ማየት እንዳለብን ሂደን። አሁን ለምሳሌ እዚህ ምንድን ነው የምትሰራው አንተ? እኔ ሆቴል ውስጥ ነው የምሰራው፣ ናይት ክለብ ሴኩሪቲ ጋርድ። ለነገሩ ያው ይሄንን ማየቼ መጠርጠር ነበረብኝ። ምክንያቱም ይሄን ስራ ኢትዮጵያ ውስጥ ይሄን ስራ ብትሰራ አሁን አንዳንዶች የሚሉት ነገር ምንድነው፣ ለምንድን ነው ሀገር ላይ የማትሰራ ወይም የማትሰሩ ተብሎ ሲጠየቅ እዛ የሚከፈለው እና እዚህ የሚከፈለው ይላሉ። አንተ ይሄን ስራ ሀገር ላይ ብትሰራ የዚህ አይነት ኑሮ መኖር አትችልም? በዚህ ስራ እንኳን ለወርም ለሁለት ወርም ቢሆን ሞክሬዋለሁ። እሺ አይሆንም። አዎ ማለት ደሞዙ ለታክሲ ነው የሚሆነው፣ ከታክሲ አታልፍ። እዚህ ግን ቢያንስ ሰርቪስ አለ፣ የካምፓኒ ያመጣህል፣ ቤቴ ይወስዳል። ስለዚህ የምታወጣው ወጪ የለም፣ ሴቭ ማድረግ ትችላለህ ማለት ነው። ልዩነቱ ያ ነው እንጂ የተለየ ነገር የለም። ብዙ ብር ስላገኘ ደስታ እዚህ ታገኛለህ ማለት አይደለም።
ኢትዮጵያ አንድ ብር ኪስ ውስጥ ኑሮ ሁሌ ደስተኛ ነው። እዚህ ግን 10,000 ብር ኪስ ውስጥ አስቀምጠ ምንም ደስታ የለም። እና ኢትዮጵያ ማለት የሆነ ሴቭ ማረገው ነገር ትንሽ ነገር ቢኖር እዛ ይሄን ስራ እየሰራው ቢኖር ደስተኛ። ብዙ ጊዜ ያው ስለ ስደት መጥፎነት ይወራል ግን ስደተኛው ቁጥር ጨመረ እንጂ አልቀነሰም። እንዲያን ነገሮች የሆነበት ምክንያት ምን ይመስልሻል? ምክንያቱም ሁሉም በየአቅጣጫው ስደት መጥፎ ነው ስለ ስደት መጥፎነት ማያቀ የለም። ግን ይሄ ሁሉ ሆኖ ሰው ከመሄድ ደግሞ አልቦዘነም። እና ለምንድን ነው መጥፎነቱ እየተነገረን ያልፈራ ነው? አዎ አይ ቲንክ አንዳንዴ መተክ እስካላየኸው ድረስ የሆነን ነገር አታምንም። ምክንያቱም ስትሄድ ቀልተክ የሆነ ነገር ተቀይረሽ ዘንጠ ምናምን ነው ያንን ነው ሰው ያን ፒክቸር ነው የሚያየው እንጂ ዋትስ ጎይንግ ኦን እዚህ የሚያውቀው ነገር የለም። ስለዚህ ለዛ ነው ስደት ኢስ ኖት ጉድ በቃ አጥቶን በተፈጸመው ነገር በጣም አዝኛለሁ። በእውነት ነው የምልህ ባላየው እያልኩ ነው ማለት የተፈጠረውን ነገር ባላየው እያልኩ ነው እስካሁን ድረስ በጣም ውስጤ ተጎድቷል። እና ያው ለቤተሰቦቻቸው እሷ እንዳላችሁ መጽናናትን እመኝላችኋለሁ። እግዚአብሔር ያጽናችሁላችኋለሁ። እና ከዚህ የበለጠ ምለው ነገር የለም። በጣም አዝኛለሁ። በጣም በቃ ስደት ያስጠላኝ አሁን ነው። እስከ ዛሬ ምንም አይመስለኝም ነበር ስለ አሁን ግን የበለጠ በቃ እኔ እንጃ አገሬ ገብቼ ብኖር በጣም ደስተኛ ነኝ። ማለት ነገ እዚህ የሚከሰተውን ነገር አላውቀውም። እና እግዚአብሔር ብቻ ሁላችንንም በሰላም ወደ ሀገራችን እንዲያስገባ እጸልያለሁ። ባይኗሪ ነው ኢብራሂም ማህሪ ሞላ ይገኛል። እንዴት ነው ኢብራሂም? አልሐምዱሊላህ ጤና ይስጥል። እንደምን ናችሁ? አለን ይመስገን አምላክ። መቼም ያው እዚህ የተሰባሰብ ነው አንድም እንግዲህ ከሊቢያው በኋላ ህዝቡን ያሳዘነ ጉዳይ ስለተከሰተ ለእሱ ሀዘን ለመግለጽ ነው። በዚህ ጉዳይ ላይ አንተም ሀዘን ለመግለጽ ነው እዚህ የተገኘው። ምን ያህል አመት ኖርክ እዚህ? እንግዲህ ላለፉት 11 አመታት እዚህ ዱባይ ውስጥ ኖር ያለው የምሰራው ምስ ኢትዮጵያ ካውንስል ነው 11 አመት። እና በእውነት በሊቢያ በደረሰው በኢትዮጵያ ወገኖቻችን ላይ በደረሰው ሀዘን በጣም ጥልቅ ሀዘን ተሰምቶናል። ይህ ሁሉ ዋና ችግሩ ወሬቨር ምንም ይሁን ምን እነዚህ ሰዎች የሞቱ ኢትዮጵያዊ ናቸው። አይሲሲስ እንደሚለው እስላም ነኝ የእስላም እንትን እንሞክለው የሚለው እኔ አይሲሲስ እንኳን እስላምና የእስላም ጎረቤት ሆኖ የሚያውቅ አይመስለኝም። ጨርሶ ሰይጣናዊ ስራ ነው እየሰራው ያሉት። የየትኛውም ሃይማኖት ያለው ህብረተሰብ ይህን አይነቱን ነገር አይደግፍም። ማናቸውም እዚህ ዓለም ላይ ሰብአዊ ፍጡርን አጥፋ የሚል የትኛውም ሃይማኖት የለም። እና በጣም አዝነናል። በጣም ቶዘ ቢግ ሾክ። በእውነት ነው የምልህ ሰው ልጅ እንደ በግ እንደ አውሬ እንደ እንስሳ ሲታረድ ማየት በጣም አስጠላጭ ነው። ሰው ልጅ በጦርነት ያልቃል፣ በተፈጥሮ አደጋ ያልቃል። ግን እንደ እንትን ቆም መታረድ በጣም አሳዛኝ። ከሀዘናችን በላይ ደግሞ ሀዘናችን ያደረገ ያ ነው። ከሁሉም በላይ ግን እኛ ለዚህ ደረጃ የሚያደርሰን ኢትዮጵያኖች ትልቁ ድህነታችን ነው። ስለዚህ የኢትዮጵያ ህዝብ ይህን ስር የሰደደ ድህነታችንን ነቅሎ በማውጣት መዋጋት አለበት። እዚህ ሀገር እንደነገርኩ እንግዲህ 11 አመት ቆይቻለሁ። ብዙ የስደት አይነቶችን አይቻለሁ። እንደውም ዛሬም አንድ እንትን ነበረ በጅቡቲ መርከብ የመጣ ነገ ይገባል የጅቡቲ መርከብ እየተባለ ነው። እና መርከብ ላይ የተገኙ አሉ ገና። እና እንደዚህ አይነት ወደ ዱባይ እየመጡ ነው። ተደውሎልናል የመርከብ ኤጀንሲ። የት እንደሚሄዱ ለምን እንደሚሄዱ ለምን አላማ እንደሚሄዱ የት ቦታ እንደሚሄዱ እንኳን ገና የማያውቁ ልጆች ናቸው እየወጡ ያሉት። ቲኔጀሮች ናቸው። ኢትዮጵያ ወጣት ልጆቿን አምራች ኃይሏን እያጣች ነው። ይህን አምራች ኃይል ማህበረሰቡ ሊያስተምረው ይገባል። የሃይማኖት አባቶች ትልቅ ስራ በዚህ ላይ ሊሰሩ ይገባል። ስደት በእውነት ነው የምልህ ስደት በየትኛውም በኢኮኖሚካል የሚሆን በፖለቲካል ስደት በጣም አስቸጋሪና ቀፋፊ ነገር ነው። ምን ቢደረግ ይሄ ነገር ሊቀንስ ይችላል ትላለህ? እንደ መፍትሄ አሁን ስለ መፍትሄው ችግሩ አለ። መፍትሄው ግን ምን ሊሆን ይችላል?
አው እንግዲህ አሁን እንዳልከው ነው ማለት እየተነገረውም ይወጣል ነው እየተነገረው ህዝብ የሚወጣበት የራሱ የተለያየ ምክንያቶች አሉ። አንድ የኢኮኖሚካል እንት ነው ስደት ነው። ሁለተኛው በራሱ ተከፋው ወይም በፖለቲካ የተለያየ ምክንያቶች ሊሰደድ ይችላል። እንግዲህ መንግስት ምን ህብረተሰቡ ይሄንን ነገር ነው ኮር ችግሩን አጥንተን ለዚህ ነገሮች መፍትሄ ነው መስጠት ያለብን። በብዛት አሁን እንግዲህ እንደምናየው ለእድገት ነው የሚወጣው ሰው ለተሻለ ህይወት ነው። ኢትዮጵያስ ደግሞ ዛሬ አልহামዱሊላ ነገሮች ተቀይሯል። ትላንት የነበረው ሲቹዌሽን አይደለም። እርግጥ እንደ በአንዴ የምንፈልገው ቦታ መድረስ አንችልም። ያ ጊዜ ወስዳል። እንደ ሌሎቹ ሀገር እኛ መልፋትና መድከም አለብን። አገር የሚገርም ነገር በስደት እዚህ መጥቶ የሚሰሩበት ዋጋ ዛሬ ኢትዮጵያ ውስጥ ይከፈላል። ዛሬ ለበለ አንድ የቤት ሰራተኛ መጥተ የምታገኘው ዋጋ ኢትዮጵያ ውስጥ በትክክል እየተከፈለ ነው ያለው። ስለዚህ ስደቱ ወይ ኢትዮጵያውያኖች ጋር አልሰራም ከመአለት ካልሆነ በስተቀር ይሄንን ገንዘብ ሀገራቸው ውስጥ ያገኙት ነው። ሌላው የሚተርፈው እዚህ ሀገር የሚመጣው ምንድነው? ምናልባት ውጭ ወጣ ማየት ካጋጠማት የብልጭልጩ ፎቅ ነው። ካልሆነ ግን የሚገት ትልቁ ትርፋ ስድብና መመናጨቅ ነው። በማይሆን ደግሞ አትሊስት ሀገሯ ላይ ራቢን ብትል ታመምክ ብትል አው በቋንቋን ያለችው ተበደልኩ ብትል ሚሰማት ህግ አለ። እዚህ ግን ለመድረስ ያሉ ብዙ ችግሮች አሉና እኔ ህብረተሰባችን መክረው ከፋም ለማም እነዚህ ነው ስደት አስደሳች አይደለም። ሊሳካ ይችላል ወጥሎ ይተሳካላቸው አሉ። ብዙ ይተሳካላቸው አሉ ያልተሳካላቸው ማለት ግን ማየት ያለብን እነዛ ብዙ ይተሳካላቸው ምን ያህል ሄደው ነው ያልተሳካላቸው ሲያለው ነገር አለ። ግን ዋናው ነገር አገር ላይ መኖር ይቻላል መልፋት ይሄን ያህል ውጭ ምለፋ ከሆነ አገሬ ላይ ከለፋ አገኘዋለሁ። የተለያዩ ችግሮች ይኖራሉ። አዎ ውጭ ማገር ከሆነ ቸገራለን እየተቸገርንም ነውና ህዝባችን እኔ ለወጣቱ ትውልድ በተለይ አገር ውስጥ ቢለፋ ቢማር ሁለተኛ ደግሞ ወጣት እንኳን ካለባቸው በትክክለኛው መንገድ መንግስት በሚያቀርበው ትክክለኛ ዶክመንቶችን በማዘጋጀትና በትክክለኛው መንገድ ቢወጣ ከወጡም በኋላ ደግሞ በአቅራቢያቸው ባለ የኢትዮጵያ ሚስዮኖች ኤምባሲዎች ቆንስላ ጽፈት ቤቶች ሄደው በመመዝገብ ራሳቸው ማስከበር ይኖርባቸዋል። አለለዛ ግን በደላላ እየተነደ የሚወጣ በሙሉ ለሞትና ለትልልቅ ልፈት ነው የሚደረገው። ምንም አይነት መፍትሄ አይኖረውምና ህዝቡ ራሱ መንቀት አለበት ወጣቱ መንቀት አለበት። ምናልባት ልክ እንደ ሳውዲው እንደ ደቡብ አፍሪካው ነገር ዱባይን ያሰጋታል። ወል ዱባይ ከሌሎቹ ጋር ስናት ዱባይ ይሄ አይነት ነገር ያሰጋታል ማለት አልችልም። በደፈናው ለምንድነው ይሆናልም ብዬ ደግሞ አይመጣምም ብዬ ደግሞ አልጠብቅም። ለምንድነው ህግውት አንድ ዜጋ በሰው ሀገር ላይ ሲኖር የሚያስገድዱ ነገሮች አሉ። ማንኛውም ዜጋ የሀገሩን ህግ ማክበር አለበት። ለምሳሌ ይሄንን ነገር ከሳውዲ ጋር ኮምፔር ባረጋለን ሳውዲ ላይ የነበረው ህገወጦች ናቸው እስታሰሰን አስተካከል ወይም ውጣ ነው። እዚህ ማገር ህገወጦች አሉ። ነገ እስታሰሳችሁን አስተካክሉ ወይም ውጡ ቢባል ማድረግ ያለብን ወይም ማስተካከል ወይም መውጣት ነው። ህግ ከጣስን ግን ከህግ አስከባሪው ጋር የሚነሱ ግጭቶች ናቸው አንዳንድ አለመግባባት ውስጥ አታካራ ውስጥ የሚከቱትና ያንን አቮይድ ምናረክ ሆነ እኛ በመጀመሪያ በሚነድበት ቦታ የሀገሩን ህግ ማክበር አለብን። ከዛ ወዲያ እኛ መብት መጠየቅ እንችላለን። የሀገሩን ህግ ሳናከብር የሀገሩን የኑሮ አኗኗር ሳናከብር ግን መብታችን ይከበራል ማለት በሀገሩ ህግ ላይ ትንሽ ይከብዳልና ይሄንን አንደርስታንድ ማድረግ ይኖርብናል። ከልብ ከልብ አመሰግናለሁ። ቴንክ ዩ ሶ ማች። ጤነስ ለእንዲያቆኑ ደሰን የተገናኘነው እዚህ ዱባይ ነው። የመጣሁ ለምንድነው? እዚህ አሁን ያው ሁላችንም እንደመጣነው ሀዘናችንን ለመግለጽ ነው። እጅግ በጣም ጥልቅ ሀዘን ተሰምቶናል በሊቢያ በክርስቲያኖች ላይ በሆነው ነገር እንደዚሁም ደግሞ አሁን በየዓለማቱ እየተደረገ ያለው ነገር እጅግ በእውነት አሳዛኝ ነገር ነው። እና ያንን ሀዘናችንን ለመግለጽ ነው ሁላችንም ተሰብስበን ዛሬ እዚህ ኮንስላት የመጣ ነው። ያው እንግዲህ በሆነው ሁሉም አዝኗል። ግን ምን መደረግ አለበት በሚለው ላይ ማውራቱ ጥሩ ነው የሚሉ ወገኖች አሉና ምክንያቱም ይሄ ነገር እንዳይደገም ስደት እንዲቆም ባንተ በኩል እንደው እንዲህ ቢሆን የመፍትሄ ሐሳብ ካለ በመጀመሪያ ያው እንግዲህ ሁላችንም በደንብ አጽንተን ለነናገረው የሚገባው ነገር ምንድነው ሁላችንም በየሀገራችን በሀገራችን ባለን በተቻለን ነገር በዛው ምንሰራበትን የራሳችንን ትግል የምንታገልበትን ሁኔታዎች ቢኖሩ መልካም ነው ላለው። ከዛ በተረፈ ደግሞ አሁን እየሆነ ላለው ነገር ያው ትልቁ ነገር ጸሎት ነው።
እና ሁላችንም አብዝተን ወደ ፈጣሪ የምንጮህበት ወቅት ነው እና ወደ እግዚአብሔር እንጮህ እሱ መልስ ይሰጠናል ብዬ አስባለሁ። ሌላው ምናልባት ሳውዲ ላይ ተከስቶ ነበር ካሁን በፊት ደቡብ አፍሪካ ላይ አሁን ደግሞ በየቦታው እንዴት ነው የዱባይስ ነገር? ይሄ ነገር የሚያሰጋት ይመስላል? አይ በዚህ እንኳን እንደዚህ አይነት ነገር ይኖራል ብዬ አልገምትም። ምክንያቱም እዚህ ያሉት ያገሩ ተወላጆች 20% የሚሆኑ ናቸው። ከዛ በተረፈ ያለው ጠቅላላ ስደተኛ ነው። ከህንድ፣ ከፊሊፒን፣ ከተለያዩ ሀገሮች የመጡ ናቸው። እና እዚህ ሀገር ያሉ ሰዎች በታሪክም እንደምናውቀው ከሼክ ዘይድ ጀምሮ በጣም ስደተኛ ወዳዶች ናቸው። እና እንደዚህ አይነት ነገር ይኖራል ብዬ እዚህ ይፈጠራል ብዬ አላስብም። እንግዲህ ፈጣሪ ነው ሁሉንም የሚያውቀው፣ እርሱ ደግሞ ይጠብቀን ነው የሚባለው። ደረጀ ፊሊፖስ እባላለሁ። እዚህ በዱባይ ባለችው ቤተክርስቲያን የቤተክርስቲያን መጋቢ ነኝ። እንግዲህ እዚህ የኢትዮጵያን ኮሚኒቲ ግቢስት የተገናኘ ነው። አዘነን ለመግለጽ ለቅሶ ለመድረስ መጥተ ነው። ጉዳዩን የተከታተልኩ ብብር አይነት ስሜት ነበረ። ማለት እንዴት አየኸው? ያው ነገሩን ድንገት ነው የሰማነው፣ ግን ባየን ጊዜ ማለት በተለይ ፐርሰናሊ እኔ በጣም ኦልሞስት 2 ቀን ሙሉ አልተኛውም። በጣም ነው ልቤን የሰበረው። ማለት በፍጹም ከስብዕና ውጪ የሆነ ወይም ደግሞ አንድ የሰው ልጅ ሊያደርገው የማይችለውን ክፋትና አመጽ ነው ያየሁት እና በጣም ልቤን አሳዝኖታል። ስቲል የነዛ የተጎዱት በዚህ ነገር ሰለባ የሆኑት ሰዎች ፊታቸው ምናቸው ፊቴ ላይ አለ እና በጣም በጣም ልቤን ሰብሮታል። በጣም አዝኛለሁ። ግን ምንድነው ያው መጸለይ ነው። እንደ ቤተክርስቲያን መሪ እንደ መንፈሳዊም ሰው ለዚህ ጉዳይ በጣም አጥብቄ እንድጸልይና ማለት አገራችን ውስጥ ሰርተን ምን ብለን ማደግ የምንችልበት እንደገናም ደግሞ ወደ ውጭ ሀገርም ለመሄድ ቢያስፈልግ ትክክለኛ በሆነ መንገድ አትሊስት ከለላ ባለው ሁኔታ መሄድ የሚቻልበት ነገር እንዳለ ነው ያሰብኩት። ሌላው ምናልባት የንጹሃን እንደብለ በበቀል መንግስት መውሰድ አለበት የሚለው እርምጃ ብዙ ሰው ያጨቃጭቃል። እንግዲህ የሆነ የኃይል እርምጃ መውሰድ አለበት፣ ሊቢያ ሄደው መደብደብ አለባቸው የሚሉ አሉ። አይ ይሄ ነገር ሰከን ያለ ነገር ይፈልጋል። ስለዚህ ምክንያቱም አሁን ስንሰማ እንደገና አይሲስ እጆች ላይ ሌሎች ኢትዮጵያውያኖች አሉ እና ብዙ አወዛጋቢ ነገር እየሰማሁ ነው። አንተ በግል ምን መደረግ አለበት ትላለህ ለደረሰብን በደል? እኔ ያው አንደኛ መጸለይ ነው ያለብን። እጆቻችን መጽሐፍ ቅዱስም ይላል ኢትዮጵያ እጆች ሆነው ወደ እግዚአብሔር ታነሳለች ይላል እና መጸለይ አለብን። ማለት ለመንግስትም እግዚአብሔር ጥበብ እንዲሰጥ ለሚወሰደውም እርምጃ፣ ምክንያቱም አስቸጋሪ ይመስለኛል። ዝም ብዬ በራሴ ፐርሰናሊ ሳስበው እንዴት ተደርጎ የሆነ ጎረቤት ሀገር ቢሆን መንግስት በቀጥታ ሄዶ የሆነ ነገር ያደርጋል ብዬ አስባለሁ። ግን የሚታለፉ ሌላ መሀል ላይ ያሉ ሀገሮች አሉ ሄዶ ቀጥታ የሆነ ጥቃት ለማድረግ አይ ዶንት ኖ። ለኔ ትንሽ ማለት እንዴት አድርጌ እንደማስታርቀው ግራ ይገባኛል። ግን መንግስት ካሉት ከሌሎች ማለት እኛ የዩናይትድ ኔሽን አባል ነን ኢትዮጵያና ካሉ ከሌሎች መንግስታት ጋር ተባብሮ በዚህ አይነት ነገር ላይ ውሳኔ ሊወስኑ ወይም ደግሞ እርምጃ ሊወስዱ ይገባል። ማለት እንዲህ ነገሩ መቀጠል የለበትም ብዬ ነው ማስበው። እንዳልኩ ግን እኔ ደግሞ መንፈሳዊ ሰው ነኝ። ጸሎት በቤተክርስቲያናችን ጾም ጸሎት አውጀን እየጸለይን ነው ያለ ነው። ስለዚህ እንጸልያለን። ለእግዚአብሔር የሚሳን ምንም ነገር የለም። እንደዛ ነው ማምነው። አመሰግናለሁ ፓስተር። እሺ ቴንኪው ቴንኪው። የሁሉም ሀዘን ነው። ወደ ሰማይ አምላክ ወደ እግዚአብሔር ልባችንን እጆቻችንን አንስተን የምንጸልይበት ሰዓት ነው። ምንም የምናደርግበት ሳይሆን የጸሎት ሰዓት ነው ነው የምለው። በደረሰው ሀዘን በጣም አዝነናል። በጣም ተሰምቶናል። እንደ ኢትዮጵያዊነታችን እንደ ሰውነታችን በጣም አዝነናል። ህዝቡም ሀዘኑን እየገለጸ ነው። በተለያየ መንገድ አዝነናል። ሌላው ምናልባት እያየው ነበረ በየሀገሩ አሁን ሳውዲ መጀመሪያ ተከስተ፣ ደቡብ አፍሪካ ተከስተ፣ ለስደተኛ ጥሩ ያልሆነ ጊዜ ቢባል ይሄ ዘመን ይመስለኛል። ና ይሄ አሁን ሌላ በየሀገራቱ የተከሰተው ስሜት ዱባይን የሚያሰጋት ይመስልሻል? እኔ ያሰጋታል ብዬ አላስብም። ምክንያቱም እንዲቆም እየታገልን ባለበት ሰዓት ይቀጥላል የሚል ኢሜጅ የለኝም እኔ። ምክንያቱም እንደ ትግል ህዝቡ በአንድ ልብ የተነሳበት ሰዓት ነው። እንደ አማኝ ደግሞ ወደ እግዚአብሔር የምንጸልይበት ሰዓት ስለሆነ ይቆማል የሚል አቋም አለኝ። በተለያየ አጋጣሚ ችግር ውስጥ የገቡ ኢትዮጵያውያን ስደተኞችን እንደ ከሊናሽ የማይጠፋ አጋጣሚዎች ካሉ ብትነግሪ። ምክንያቱም አገር ቤት ሆነው የሚመለከቱ ሰዎች ምናልባት ከእንደዚህ አይነት አጋጣሚዎች የሚማሩት ነገር ካለ። ያው የተለያዩ ነገር አጋጣሚዎች አሉ። በአብዛኛው ግን የማየው እዚህ ካጋጠመኝ ነገር
የእውቀት ማነስ ወይም ላክ ኦፍ ኖሌጅ ያ ነው ብዙዎቻቸውን እያስቸገረ ያለው። መብታቸውና ግዴታቸውን አለማወቅ ለብዙ አደጋ እንዳጋለጣቸው ያለው ተደጋጋሚ ስለሆነ ይሄኛውን ብዬ መግለጽ አልችልም። መብታቸውን ስለማያውቁት ግዴታቸውንም ስለማያውቁት የኛ ልጆች ለአደጋ የተጋለጡ ናቸው። ስለዚህ ይሄንን አዌርነስ ለመፍጠር ወይም ይሄንን እውቀት ለማስጨበጥ በተቻለ መጠን የሚመጡትን ሁሉ ይሄ እንዲህ ነው እያለን እያሳወቅን ለመላክ እንሞክራለን በኮሚኒቲው ኦፊስ በኩል። ስለዚህ በአጠቃላይ ለተጎዱት ወገኖች ምክንያቱም ይህን ፕሮግራም ያው ብዙ ሰዎች ስላሉ መልእክት ካለሽ የመጨረሻ ጥያቄ ነው። እሺ፣ እኔ ለመላው የኢትዮጵያ ሕዝብ የማስተላልፈው መልእክት እግዚአብሔር መጽናናቱን ለምድሪቱ ይስጥ። ይሄ ጨለማ ይለፍ። ተጽናኑ፣ በርቱ፣ በአንድ ልብ ሆነን እግዚአብሔርን እንለምን። ይሄ ነው መልእክቴ። አመሰግናለሁ። የበለጠ እኔ በጣም ከሚገርም ሲመጡ እንደዚህ ተብለን ነበር ሲሉኝ ግራ ይገባኝ፣ ከየት ነው የሰማችሁት? ይሄው ተሰ ጉዳያቸው ተፈጽሞላቸው ሲሄዱ እንደኛ የጠበቅነው ሌላ፣ እናንተ ምሰሩት ሌላ። ያንን ከማለት ቴሌፎን ቁጥር አላቸው። የእያንዳንዳችን ሞባይል ክፍት ነው 24 ሰዓት። መስሪያ ቤቱ በሳምንት ከእሁድ እስከ ሐሙስ ይሰራል። ደከመኝ ሰለችኝ ማታ ሁላ የምንሰራበት ጊዜ አለ። ጉዳይ አስፈጻሚዎች አሉ። አረብ ሀገር እስከሆነ አረበኛ ተናጋሪዎች አለን። ትርጉም ሲፈልጉ ቀጥ ብለው ኤምባሲያቸው ጋር መጥተው ትርጉም ያን ውጭ ሰውን ከሌላ ሎየር ቀጥረው በብር ነው ሎየር ቀጥረው። ከዛም በኋላ እኔ አንዷ ያጋጠመችኝ ሎየር ቀጥራ ሎየሯ በፍርድ ቤት በቀኗ ስላልቆመላት ካንስል ተደርጋ ወደ ሀገሯ እስር ቤት ገባ። ኦቨርስቴይ ገብታ ነው ወደ ሀገር። ያ ነገር ከሚያደርጉ ኤምባሲያቸው ጋር መጥተው ምንድን ነው ማድረግ ያለባቸው? ይሄ ምንድን ነው? የተሰጠኝ ወረቀቱን ከመፈረሙ በፊት ቋንቋ ሳይገባ ይሄ ምንድን ነው እስኪ ተርጉሙልኝ፣ ልፈርም አልፈርም፣ እንዴ ምን ይሻላል ብሎ ማማከር ለወገናቸው። አንደኛ እንዋሽማ ዜጋችን ናት። ያ ግን ብርን በልቶ ይዋሻታል። ለምን ብር ሌላ እንድጨምር። በእናንተ ላይ ስለሚደርሰው ቅሬታ የሰማሽው ነገር አለ? በጣም የሚገርምህ እኛ 24 ሰዓት ስልካችን ወዲያው ደውሎ ለነገረን ወዲያው ነው የሚደርሰው። ቆይቶ እዛው አምቀው ከቀሩ አይደርስም። እንዴት ይደርሰናል? ግን በምንም በአማራጩ መንገድ እንዲደርሰን ሞክራለን። ለምን እስር ቤት ጉዳዮች ይመላለሳሉ፣ በየሬሳ ክፍል ቼክ ይደረጋል፣ በየሆስፒታሉ ጉዳይ አስፈጻሚዎች በቀን በቀን ውጭ ናቸው፣ አታያቸውም ግቢ ውስጥ። ጠዋት መጡ፣ ፈረሙ ዲዩታቸው፣ ከዛ ወጡ ማለት ነው። ከዛ ደግሞ በየአንደኛ ኢንፎርሜሽን ወዲያው ሲያገኙ እኛ ጋር ያመለክቱት፣ ካለቀ በኋላ ከደከሙ በኋላ ነው የሚያመለክቱት ወደኛ። ከዛ በኋላ እኛ ደግሞ ያንን ጉዳይ ለማስጨረስ ጊዜ ይፈጃለም። ዳይሬክት አይደለም ጉዳዩ የደረሰው። ያንን ለምን ይሄ ጉዳዩ እንደዚህ በጣም እሱ ህግ አለ። እዚህ ሀገር ፍርድ ቤት ስትቀርብ እንኳን አንድ ፍርድ ቤት ዛሬ ከቀጠሩ የዛሬ 2 ወር ነው። ያ ማለት ተጓተተ ነው። እንደዚህ በአፋጠ ሁሉም በትዕግስት ነው። ሰው ሀገር ሆነን በትዕግስት ነው እንጂ ይሄ ግዴታ ካለብን ቀላል ነገሮች አሉ። በነገታው የሚያልቅ ነገር አለ። ሰርፕራይዝ ያንን ይሉታል። ሰው አላታ ማለት ነው ይላል። ያ ደግሞ መሆን የለበት። የዚች ጉዳይ ማለት በጣም ቀላል ነው። ዳይሬክት ነው የደረሰችልን። ከዚህ በፊት በቴሌፎን ትነጋገር ነበር። እኛ ጋር አመልክተናል ፖሊስ ጣቢያ። ያ ነገር ምንድን ነው? ፖሊስም አውቆታል፣ እኛም አውቀ ነው። ስለዚህ ፈጠን ይላል። ስትመጣልን ስትደርስልን ሁሉ ነገር በቃ ቀጥ ብለሽ ነይ ነው የምንላት። አትውጭ ውጭ። የእኛዎቹም እንደመሰለህ የሆነ በቃ ካለቀ በኋላ ነገሩ ይደርሳል። ከዛም እዛው ነው ጓደኞቻቸው ነው ጋ ነው የሚሆኑት። ካለቀ በኋላ ከጓደኞቻቸው ሞክረው እምቢ ሲሏቸው መጨረሻ እዚህ ይደርሳሉ። ያ ማለት ካለቀ ከእንትን ካለ በኋላ እኛ የዚህ ሀገር ሕግ በ24 ሰዓት ውስጥ ካላመለከቱ አንድ ነገር አለቀ ማለት ነው። ስለዚህ ዜጎቻችን፣ ውጭ ያሉ ዜጎቻችን በአቅራቢያ ኤምባሲያችሁ ጋር የሆነ ችግር ከሰማችሁ ቶሎ ብላችሁ ወደ ኤምባሲያችሁ ኢንፎርሜሽን መስጠት፣ እናንተም ትክክለኛ ኢንፎርሜሽን መቀበል ነው ያለባችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ እንግዲህ ሰሞኑን በሊቢያና በሌሎችም አካባቢ በተፈጠረው ሰብአዊ ጭካኔ ሁላችንንም አሳዝኖናል። መላውን የኢትዮጵያ ሕዝብም መላውን የዓለም ሕዝብም ያሳዘነ ጉዳይ ነው። ምክንያቱም ድርጊቱ የሰው ድርጊት ሳይሆን የአራዊት ድርጊት ስለሆነ ነው። ሰው በተፈጥሮው ፈጣሪ እግዚአብሔር በአርአያው በአምሳሉ የፈጠረው ክቡርና ሕያው ፍጡር ነው። ከዚህም ባሻገር ደግሞ ሰው በአጠቃላይ በምድርም
በሰማይም የመኖር ሙሉ መብት ተሰጥቶታል። ዓለም በሙሉ እግዚአብሔር የፈጠረው ምድር ነው ወይም ዓለም ነው። እግዚአብሔር በፈጠረው ዓለም ደግሞ የሰው ልጅ የበላይ ገዥ ሆኖ እንዲኖርበት ተፈቅዶለታል። ይህንን እግዚአብሔር የሰጠንን ምድር በሰላም በፍቅር በአንድነት በመተሳሰብ በመረዳዳት መኖር ሲገባ ከሰው ማንነት ውጪ እንዲሁም ከአራዊትም የባሰ በጭካኔ ውስጥ ሲጓዝ እጅግ ያሳዝናል። የእምነት መገለጫው ሰብአዊነትን ማክበር ነው። የእምነት መገለጫው በፍቅር በሰላም መኖር ነው። ስለዚህ በመላው ዓለም የምትኖሩ ወገኖቻችን ወደ ሀገራችሁ ተመልሳችሁ ሀገራችን ኢትዮጵያ ሰፊ ምድር ናት። ሀገራችን ኢትዮጵያ በአጠቃላይ መንግስታችንም ሙሉ ኢትዮጵያን ለሙሉ ኢትዮጵያውያን ሙሉ መብት እንዲሰሩ የበለጠ በሩን ከፍቶ ማሰማራት ድርሻው ሲሆን የሁላችንም ድርሻ ነው። ስለዚህ በሀገራችን መስራት አለብን። በሀገራችን መበልጸግ አለብን። በሀገራችን መሞት አለብን። በሀገራችን በባህላችን በወጋችን በፍቅራችን በአንድነታችን መኖርና ይችን ዓለም እስከምንሰናበታት ድረስ ያለምንም እንከን ያለምንም መጥፎ ነገር በሰላም እንደ ቀድሞው ኢትዮጵያ የምትታወቀው በእንግዳ ተቀባይነቷ በሰላማዊነቷ በሃይማኖታዊነቷ በመልካም ስራዋ ነው። ስለዚህ ውጧ ለም ነው፣ ውስጧ እርጥብ ነው። ሀገራችን ማንኛውም ሰው ወደ ሀገሩ ተመልሶ በሀገሩ መኖርና በሀገሩ መኖር መሞት ይገባዋል እላለሁ። ከዚህ ባሻገር ለሞቱት ሰማዕታት የጽርቅ አክሊልን ያድልልን ፈጣሪያችን፣ እንዲሁም ለቤተሰቦቻቸው መጽናናትና ክብርን ያድልልን። ለመላው ህዝባችን በመላው ዓለም ላለው ወገናችንም ሁሉ መጽናናቱን ክብርን ያድልልን። በመከራ ላሉት ወገኖቻችንም እግዚአብሔር ይድረስላቸው። ሁላችንም በጸሎት እናስባቸዋለን። እግዚአብሔር ከሁላችን ጋር ይሁን። በመላው ዓለም ያለው ህዝባችንን እግዚአብሔር ይጠብቅልን ይባርክልን።